ስመጓ የመጨረሻው አሁን እዚህ አንድ ገብራይት በህል ከተሞሉ ጆንያዎች መሃል ብገኝ ምን ይባላል በያሰኩና ጨነቀኝ ማፈግፈግ የማልችልበት ደረጃ ደርሻለሁ ብዬ ራሴን አበረታታው ከመተላለፊያው ዋሻ መንገደኛ ላይ ቆሜ አንገቴን ወጣ አድርጌ ወደ አደራሹ ስመለከት ወለል ብሎ ታየኝ የአደራሹ ወለል በቀይ ምንጣፍ ተሸፍኗል እኔ ከቆንኩበት ባሻገርና በስተሰሜን በልዩ ሐምራዊ መጋረጃ የተሸፈነ ብራየው በወርቃማ ክር የተጠለፉና ሁለቱ ከላይ ጎን ጎን አንደኛው ከታቸው ንስሎች አለው ከቅዱስ ራኤል ከስነ ስቅለው ላይ ክቡር ደሙን በጽዋ ሲቀበልና ዮሴፍና ኒቆዲሞስ ጌታን ሲገንዙት ዮሴፍ በአንድ እጁ ጽዋ ይዞ የሚያሳዩት ከላይ ሲሆኑ ከታች ደግሞ አንድ የተንበረከከ ሰው ከቆመ አዛውንት ጽዋ ሲቀበል ያሳያል። ኦ አምላኪ እዛ ውስጥ ነው የተቀመጠው አልኩኝ በለውሳስ እንባባይኔ መጥቶ ግጥም አለ ልቤ ፍስስ አለች ድንገት ተብረከረኩ አቅም አልነበረኝምና ከተደገፍኩት አለት ሸልተት ብዬ መሬት ላይ ሚዛኔን ስቼ ዝርፍት አልኩ በዝምታው የኪዳን ጸሎት እንዳበቃ ተረዳው ከአምራዊ ግምጃ ከተሸፈነው በርማዘን አልፎ በስተምስራቅ ሌላ ክፍል ዋሻ አየው ለእኔ ትይዩ ነው ግን ጨለማ ነው ሶስተኛው በር ደግሞ ከአምራዊ በር ትይዩ በስተደቡብ ያለ ሲሆን ሙሉ ብርሃን የሚገባበት መውጫ በር መሆኑን ተረዳው ከበሩ ውጭ የሚታይ ነገር የለም ስለዚህ በዚያ በኩል ገደል ነው ማለት ነው ትንሽ ቆይቶ አንድ ልብስ ተክኖ የለበሱ መነኩሴ መጋረጃውን ገልጠው ወጡ መስቀል ይዘዋል እኔ በቆንኩበት ዋሻ ግድግዳ ሌሎች ሁለት ወይባ የለበሱ መነኩሳት ሄዱና በመስቀል አንዳቸው ሌላኛውን ባረኩ ሁለቱ ክነት ያላቸው መነኩሳት ናቸው ማለት ነው አልኩ አቤት እርጋታቸውና የፊታቸው ጸዳል ሰው ሳይሆን መልአክ የማይመስለኝ ከመጋረጃው የወጡት መነኩሴ አሳልመው ሲያበቁ ማዶ ወዳለው ጨለማ ዋሻ ገቡና ልብስ ተክኖን አውልቀው ወይባቸውን ለብሰው ወጡ በመጨረሻ ሁሉም ተያይዘው የፀሐይ ጨረርና ብርሃን ወደሚያስገባው በር አመሩ አሁን አደራሹ ባዶ ነው። እኔ ካለሁበት ካምራዊ መጋረጃ ያድረስ ያለው ርቀት ከ10 ሜትር በላይ አይሆንም። ችግሩ ግን 4 ሜትር ስፋት ያለው ጉድጓድ ከመካከል አለ። ስንት ሜትር መዝለል እችላለሁ አልኩ። 4 ሜትር መዝለል አልችልም። ልዝለል ብል እንኳ መንደርደርና ወደ ላይ መነሳት ከዚያም ወደፊት መወርወር ያስፈልጋል። 1.8 ሜትር ቁመት ያለው ዋሻ ይህን ለማድረግ አያስችለኝም። የባሰ ውስጡ ምን እንዳለና ርቀቱ ወደማይታወቅ ጉድጓድ ገብቶ ከመሰባበር በቀር ውጤት የለውም። መንጠልጠያ ገመዱን ሌላ መሸጋገር የለም። ቅዱሳኖችን መጠየቅ የሚታሰብ አይደለም። ሌላው ቀርቶ እዚህ መኖሬን ቢያውቁ ምን ሊከተል እንደሚችል አላውቅም። እምነት የጎደለኝና ለዚህ ቦታ የተገባው አለሞኒ ብቻ ሳይሆን ከአለም ተሰውሮ በተቀመጠ የተከበረ ቅዱስ ቅዱስ መጠበቂያ ስፍራ ያለ ፈቃድ የገባው ወንጀለኛ ነኝና የሆነው ነው ሐምራዊ መጋረጃና ወርቃማውን ጥልፍ ባየው ቁጥር ተወሮ የሚለኝ ስሜት መጣ። በመሃሉ የሰው ኮቴ የሰማው መሰለኝና አንገቴን ትንሽ ብቅ አድርጌ ሳይ ሁለት መነኩሳት ረጅም ሳንቃ ጣውላ ከፊትና ከኋላ ሆነው ከውጭ በር ወደ እኔ አቅጣጫ ሲመጡ አየሁ። ራሴን ጨለመው ውስጥ ሰውር የሚያደርጉትን በትኩረት እከታተል ጀመር። ከፊት የነበሩት መነኩሴ የሳንቃቸውን ጠርዝ ከአደራሹ በኩል ካለው የጉድጓድ ጠርዝ ላይ አስቀመጡና ወደ ማዶ ይገፉት ጀመር። ያምላክ ያለ መሻገሪያ ነው ወደ እኔ ሊመጡ ነው አልኩና በድንጋጤ ደርቄ ቀረው። ሳንቃው በደንብ ገፍተው በዚህም በዚያም በኩል ከጉድጓድ ጫፍ በደንብ እንዲቆነጣ አድርገው ካስቀመጡ በኋላ ተከታትለው መጡ። በደመነፍስ ዋሻው ውስጥ ከተደረደሩት ጆንዮች መካከል ተወሸቁ። ወደ ውጭ ሊወጡ ወን ብዬ ሳስብ እኔ ወደ ተደበኩበት ጨለማ ዋሻ ታጥፈው ገቡና ተጋግዘው በዳር በኩል አንዱን ጆንያ አንስተው ፊት ኋላ ተሸክመው ተመልሰው በሳንቃው ላይ ተሻገሩ። በፍጥነት ተከተልኩና አደራሹን ስቃኝ ሶስተኛው መነኩሴ የሉም። ሁለቱም ደግሞ ፊታቸው ወደ በሩ አዙረው እየወጡ ነው። ሰዓቱ አሁን ነው አልኩ። ተመልሰው መጣው ሳንቃውን ከማንሳታቸው በፊት ይህን እድል መጠቀም አለብኝ አልኩና ጫማዬን በፍጥነት አውልቄ በጣውላው ተሻግሬ አደራሹን አቋርጬ በትዩ ካለው ጨለማ ዋሻ ውስጥ ዘልቄ ገባሁ። በአጠቃላይ ከአስር ሴከንዶች በላይ አልፈጀብኝም። ትንፋሽን ዋጣ አድርጌ ታይቼ እንደሆነ ብዬ ለማድመጥ ሞከርኩ። ከልቤ ትርታ በስተቀር ሁሉም ነገር ጸጥ እንዳለ ነው። እኔ ዋሻው ውስጥ ገብቼ አፍታ ሳልቆይ እንደገመትኩት አንደኛው ቅዱስ መጣው ሳንቀውን አንስተው ወደ ውጭ ዘወጡ። እፎይ አልኩ።
አሁን በወርቃ መስል ባሸብራቂው ሐምራዊ መጋረጃና በኔ መካከለ ያለው ርቀት ከ3 ሜትር በላይ አይሆንም። ምንድነው ማድረግ ያለብኝ? እንደዚህኛው ዋሻ መቼም ዘልያ አልገባ። ምክንያቱም ታቦት ሊኖር ይችላል። ምንም ቢሆንም ጥፍጣፊ እምነት ሊኖረኝ ይችላልና መቅደስ አልደፍርምስ። ሳላዩ መመለስ ግን የሚታሰብ አይደለም። ለምን እኔ ያክል ተከም? አዎ ልክ ባሁን ፍጥነት ተወሩሬ ሐምራዊ መጋረጃ መግለጥ ከውጭ የሚገቡ ብራን ደግሞ ሙሉ ለሙሉ ማየት ያስችለኛል። ከዚህን ውብ ሐምራዊ መጋረጃ ገልጬ የማየው ቅዱስ ጽዋ ሁሉን ያስችለኛል። ከማየት የሚመጣ ግርፋትም መታሰርም ሌላም ቅጣትም እርካታዬን አያስቀሩትም፣ ደስታዬን አያደበዙትም። መጋረጃውን ሳልገልጥ ብቀር ግን ቀሪ ሕይወቴን ታምሜ እንደምሆን አውቃለሁ። ስለዚህ አሁን መሆን ወይም አለመሆን እንዳለው ሼክስፒር ማየት ወይም አለማየት ነው ብዬ በራሴ ላይ ፈረድኩ። ጊዜ መግዛት ደግሞ አለማየትን ሊያመጣ ይችላል አልኩና፣ ኦ አምላኬ፣ ይህን ሁሉ የደከምኩ ቅዱስ ጽዋ ለማየት ነው። ቅዱሱን ጽዋ ለማየት ይህን ያክል የጓጓሁት ደግሞ ለአንተ ባለኝ ፍቅር ነው። እናም ፈቃድህ ይሁን ብዬ ባለሁበት ሆንኩና በስሜት ፊቴን ወደ ሐምራዊ መጋረጃ ዙሬ መሬት ላይ ለሴከንዶች በግንባሬ ተደፋሁ። በዚህ ቅጽበት የእግር ኮቴ ከሆነ ዜማ ጋር ወደ እኔ አቅጣጫ ሲመጣ ተሰማኝና ሐሞቴ ፍስስ አለ። አንደኛው ቅዱስ እኔ ወዳለሁበት ክፍል እየመጡ እንደሆነ ስረዳ በደመነፍስ ወደ ግድግዳው ማዕዘን ሄጄ ኩርምት ብዬ ቁጭ አልኩ። ክፍሉ ጨለማ ስለሆነ ሙሉ በሙሉ ባያታያይም የሆነ ነገር የሚፈልጉ ይመስላል። ሁሉንም አካባቢ ያዳርሰው ወደ እኔ አቅጣጫ መጡ። አሁን አይቼው አልነበረም አልኩ ለራሳቸው። አባቴ ይቅር ይበሉኝ ብዬ ለማጽናቸው ዳደኝና ድምፅ የጨርሾ ከተኝ። የእግሮችን ጣቶች በእግራቸው ረግጠው አለፉና ይኸውና ብለው የሆነ ነገር አንስተው ተመልሰው ወደ ውጭ ወጡ። ዝልፍ ብዬ መሬት ላይ ተጋደም። ድንጋጤ አእምሮዬን ስላደነዘዘው ሰውነቴ ያልታዘዛለኝ። ደጋግሜ አየር ወደ ሳምባዬ እየሳብኩ ሰውነቴን ለማፍታታት ለመቆጣጠር ጥረት አደረግኩ። ከደቂቃዎች በኋላ ብድግ አልኩና በእግሬ ጣቶች እየቆም ኮሽታ ሳልሰማ በሚያስገርም ፍጥነት መጋረጃው ላይ ደረሱ። ልቤ ድው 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 እያለ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ለመግለጥና ቅዱስን ጽዋ ለማየትና ለመሳለም እየጓጓሁ የመጋረጃዎችን ጫፍ በድፍረት ጥርሴን ነክሼ ያዝኩት። ምዕራፍ 18 ራሴን ለማነቃነቅ ብሞክርም በጣም ከበደኝ። እጅግ ከባድ ራስ ምታት ተሰማኝ። እጅና እግሬ የኔ አልመስልህ አለኝ። እንደምንም አይኔን ስገልጥ ነጭ ክፍል ውስጥ ተኝቻለሁ። በሰምን ውስጥ እንደቆየሁ ገመጥኩ። እንደምንም ከንፈሬን አላቅቄ እያማጥኩ የት ነው ያለሁት አልኩ። ነቃ ኃይለ ጊዮርጊስ ተመስገን ተመስገን ቸሩ መድኃኔዓለም። በደንብ አይነን ገልጬ ሳይ እማሆይ ሴተ ማርያም እጆችን በጭንቀት ይዘዋቸዋል። የግልጎስ መስጫ መርፌ ክንዴ ላይ ተተክሏል። የት ነው ያለሁት እማሆይ አልኳቸው። ሞላሌ ጤና ጣቢያ እንዴት መጣሁ? ምንድን ነው የሆንኩት? ጀመረ እንግዲህ ይሄ ማያልቀው ጥያቄ ነው ችግር ያመጣብህ። አሁን ዝም ብለህ አረፍ በል አሉና እርሳቸውም ምስጋና ለፈጣሪ መቅረባቸውን ቀጠሉ። አይኔ እንደገና ጨፍኜ በጸጥታ ቆየሁ። ራሴን ለማንቃት በጣርኩ ቁጥር ከፍተኛ የህመም ስቃይ መላ አካሌን ይወረዋል። ያም ሆኖ በጥቂት ሰዓታት ውስጥ ራሴን እስክስ ድረስ የሆነውን ሁሉ ማስታወስ ጀመርኩና አለቀስኩ። በማግስቱ ከራስ ምታት በስተቀር ተሻለኝና ተደግፌ መንቀሳቀስ ቻልኩ። ሆኖም እማሆይን እንዴት ወደ ጤና ጣቢያ እንዳመጣው ጠየኳቸው። ከኪዳን መልስ ቤት ሲሄድ የለም። ብዙ ስቆይ ወደ ቅዱስ ተራራ እንደሄድኩ ገመጥኩ። በጣም ተጨነቅኩ። በመጨረሻም ሊደርስ የሚችለውን ገምቼ ወደ ተራራው ስወጣ መገናኛው ስፍራ ላይ አባቶች አሰኝተው ጸሎት ሲያደርሱልኝ ደረሱ። እንደምንም ሸለቆ ድረስ እነሱ አደረሱልኝና ከዚህ በኋላ አገሬውን ለምኜ በቃለዚያ ወደዚህ አመጣሁ አሉ። እዚህ ስንት ሰዓት ቆየሁ? ዛሬ ቀኑ ማን ነው አልኳቸው። ቀኑን ሲነግሩኝ 2 ቀን ሳልነቃ እንደቆየሁ ገባኝ። እያለቀስኩ እማሆይ ይቅር ይበሉኝ እዚህ ሁሉ ችግር ስለከተትኩ አልኩ። የኔን ድካምና ችግር ተው፣ እንኳን መድኃኔዓለም ምሕረት ላከልህ እንጂ አሉ እርሳቸውም እያለቀሱ። በቅዱስ ዋሻ ውስጥ ምን እንደደረሰብኝ ቁልጭ ብሎ ታወሰኝ። ከጨለማው ክፍል በፍጥነት ወጥቼ በወርቃማ ጥልፍ ስዕል የአማራውን ሐምራዊ መጋረጃ ጫፉን በእጄ አጥብቄ ይዤ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ገለጥ ሳደርገው ድንገት ምንነቱን ያላወቁት የብርሃን ጎርፍ ከአስደንጋጭ መብረቃዊ ኃይል ጋር ተጣምሮ ወደ ላይ አንስቶ ማዶ ካለው ዋሻ ቋጥኝ ጋር አላተመኝ። ድንጋጤና ከባድ ህመም ተዳምረው ወዲያውኑ ራሴን አሳቱኝ። ከዚያ በኋላ የሆነውን የማስታውሰው ነገር አይደለም። በመጨረሻም አሁን በማዋይ ሴተ ማርያም አስተማማኝነት ራሴ ሞላል የጤና ጣቢያ ያገኘሁት አለመሞቴ ተመስገን ነው አልኩና እንበየን መጠራረግ ጀመርኩ። በሚቀጥለው ሌሊት በጣም ጥሩ እንቅልፍ ተኛው። ህመሙም ከሞላ ጎደል ለቆኛል። ሆኖም የሆነው ነገር በህሊኔ እየመጣ ማስቃዠቱ አልቀረልኝም ነበር። ጠዋት ከእንቅልፍ ስነቃ
አባክሊሉ ከማሆይ ሴተ ማርያም ጋር ቆመው አየዋቸው። እንደምን አደርክ የኔ ልጅ አሉና አባክሊሉ በሐዘኔታ ገጽ ሆነው እግዚአብሔር ይመስገን አባታችን አልኩኝ እንደማፈር ብዬ ጠጋሉና በመስቀል አሸታሸት አድርገው አሳለፉኝ። አባቴ ይፍቱኝ አልኩ። ይህን ቃል ከልጅነት እስከ እውቀት ለበርካታ ጊዜያት ብየዋለሁ። እንደዚህ ሰዓት ግን ከልቤ በመነጨ ስሜት ብየው አላቅም። እግዚአብሔር ይፍታ አሉኝና ነሷ መውጣቷን ጠብቀው ራሴን እሸተሸታ እያደረጉ አሁን ቅዱስ ኪዳን ቅርስ ማየት ትፈልጋለህ አሉ። የብርሃን ጎርፉ ከመብረቃዊ ኃይል ጋር ድንገት በአእምሮዬ ብልጭ እያለ መሰለኝ። እርሳቸው ሆን ብለው ያጋጩኝ መስል ድንገት ብዬ አባታችን አልፈልግም አልኳቸው። አሁን ከመም ተፈወስኩ ወደ ልብም ተመለስክ አሉና መስቀላቸውን ግንባሬ ላይ ደገፍ አድርገው ሲያበቁ እንደዚህ ልቦና ከገዛህና ማስተዋልን ከገንዘብ ካደረግ ከጥፊያና በወረት ከመናጥ ራስክን ስካቀብ ቅዱሱን የኪዳን ቅርስ ማየት ትችል ይሆናል አሉ። አባታችን እግዚአብሔር ይስጥልኝ፣ ነገር ግን መቼም ቢሆን ለማየት አልሻም አልኳቸው። እንዴ ለምን አሉ። ማሆይ በመገረ ወደዚህ ክቡር ቅርስ ወደ ቅዱስ ጽዋ ለመቅረብ ሆነ ለማየት እንደማይገባኛውን ገብቶኛልና አልኳቸው ፈጠን ብዬ። አየህ የኔ ልጅ፣ የተገባ ባለመሆን ሳይሆን በጥበብና በዘዴ ለወሬ ፍጆታ ለማየት በመሞከርህ ነው። አሁን ግን በትትናና በእምነት ስለእምነት ታየዋለህ አሉ። ግድ የለም አባታችን፣ ለዚህ ታላቅ ጸጋ የበቃሁ ብሆን ኖሮ በፊትም በእምነት መቀበል ችል ነበር። እምነትን በእምነት ባላገኘውም አሁን ግን እምነትን በኃይል አግኝቼዋለሁ። በኃይል የሚያምን ኃይል ይገዛዋል ተብሏልና ከእንግዲህ በዚህ ምስጢራዊ ቅድስት ሀገር ቀሪ ዘመኔን በሰላምና ከትጋት በሚገኝ እርካታ ብቻ ለማሳለፍ እሞክራለሁ። እንደኔ በኃይልም ይሁን እንደናንተ በእምነት መቀበል ለሚፈቅዱት ግን እላቸዋለሁ ለካስዋ ቦኮሳ ውሰከርስ እመ